I love Ethiopian culture because of the food and the clothes. And yeah, the culture is very nice. Being Ethiopian means being confident and being proud. በጣም ደስ የሚል ነው እንደምትመለከቱ ህዝቡ በዚህ አይነት ሁኔታ ኮሚኒቲው በጣም በሚያስደንቅ ሁኔታ ነው ያለው በአሁኑ ሰዓት እና ደስ ይላል ግን እነዚህ ልጆች ሐሳቡን ተቀብለው የፌዴሬሽን እንዲመሰረት ቢያደርጉ ኖሮ ያ ፌዴሬሽን ህልሙ ነው ነበር የሚቀረው በጣም ቆንጆ ነው የመጨረሻ አብሶለ ልጆቻችን በጣም ደስተኛው ከዚህ ከለንደን ላይ በጣም ደስ ይላል እመጣለሁ ያው አካባቢያችን እዚህ ነው ደስ ይላል በጣም እናመሰግናለን እግዚአብሔር ያክብርልን በጣም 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 ሽታ ነው ያለው ሽታ በጣም ደስ ይላል አብሶ ሀገር ልብሳችን ባረንጓዴ ቢጫ በፍቅር በሰላም ደስታ እናመሰግናለን እግዚአብሔር ያክብርልን የኛ ኦንላይን ቢዝነስ ነው ሀበሻን ጊፍትስ ይባላል ሰዎች ሀበሻዊ ነክ ነገር ያለውን እየገዙ ለቤተሰቦቻቸው ለወላጅ ለፍቅረኛ ለልጅ ለጓደኛ ሊሰጡ ነው እዚህ ጋር እንደምታዩ ካስተማይዝድ ሆኖ አሉን የኔ ፍቅር ወድሻለሁ የሚል በአማርኛ የኔ ምርጥ እናት የኢትዮጵያ የፍላይ ካርታ እዚህማ እንደምታዩ ልብሶች ለዚህ ካስተማይዝድ ሆኖ አሉ። የተለያዩ ለጊፍት የሚሆኑ ቃዎችን ያዘጋጀ ነው። እናንተንም እዚህ ነው የምትሰሩት ወይስ አደረው ተሰርቷል? ኖ እዚህ ነው ማለት። እዚህ ነው እናስመጣው። ለወደፊት ግን አቅማችን ሲጠነክር እዛ ሃንድ ሜድ ሆነ ኢንቫይሮንመንታል ሰስተነብል ሆነ ወይም ጥበቃ የሚያመጣ ማህበራዊ ጥበቃ ያለው አካባቢ ጥበቃ ያለው እዛ ለማምጣት ነው ያሰብኩት። እና ቲክቶክ ሾፕም አለ ቲክቶክ ላይ መግዛት ይችላሉ መግዛት የሚፈልጉ ሰዎች ያ አበሻን ጊፍት ብለው ቢገቡ አበሻን ጊፍት ሾፕ ቲክቶክ ላይ የሚያገኙናል ማለት ነው የተለያዩ የህፃናት መጫወቻ አማርኛ የሚማሩበት እንደዚህ አይነት ቃዎችም አሉ እንግዲህ ውጭ ሀገር ላሉ ልጆች ሞል ቋንቋቸውን ጠብቀው እንዲሄዱ የሚረዳቸው የሚሆነው ማለት ነው እንግዲህ መጣችሁ ጎብኙን እናመሰግናለን ቴንክ ዩ በጣም እግዚአብሔር ያክብርልን ይሄ ተስፋ ደብረ ጽዮን የሚባል ብዙአን ወገኖች የምንሸጠው ለቻሪቲ ነው አሁን እዚ አሁን እኔ ከሸጥኳቸው መጻፎች የተረፉ ከአን ወደ 20 የሚሆኑ አሉ እነሱን እንደምታዩት አምጥተን እዚ ዘርግተናል ይሄ ምስሎችም እንደዚህ ነው ከተለያየ ቦታ አምጥተን ነውና በኢትዮጵያ ለሚገኙ ላንዳንድ በገዳማት ላሉና ቤተሰብ ለሌላቸው ልጆች እንግዲህ በተለያየ ተራዶ እንትኖች በየጊዜው ለምንልከው ገንዘብ የምናወልበት ነው በመሃል ውስጥም ደግሞ አንዳንዶች ከሚሸጡት በዛት ይታይና ከዛ ላይ ለቻሪቲ ይሸጡናል ያን ያን ነው መናገሩና እንደምታዩት ይሆንና ተስፋ ሱዳን ደብረ ጽዮን ማርያም በሚል ነው የዛ እንት ነው እዚህ እንደምታዩ ነው ይሆን ምስሎች አሉ ይሄ እንደምታዩ የኔ መጻሕፍ ነው ራስ ከራሴ ጀምርና የተረፈውና እና ከዚህ የሚገኘው ነገር ለቻሪቲ እንትላ ማለት ነው እንደምታዩ ያሉት ቃዎች ተቀላላ ነው ሻይ ያለን ቡና ያለን እንደዚህ ነው እናደርገው እንግዲህ ይሄን ይመስላል አሁን
ሴቶችን በዓለም ላይ ከዛ ደግሞ የበለጠ ወደ አፍሪካ እያለ ወደ ከፖለቲካ ከሃይማኖትና ከዘር ውይይት ውጪ ሆነ በ21 አገር ላይ አባላቶች ያሉት ሁሉም ኮንቲኔንት ላይ ከካሪቢያን ካንትሪ በስተቀር ማለት ነው። እኔ የመጣሁት ከኖርዌይ ነው። እኔ ተመራጭ ፕሬዝዳንት ሆኜ ነው የማገለግለው። የግሎባል ኢትዮጵያን ውመን አሊያንስ የቆመበት ዋናው ዓላማ ሴቶችን ኢትዮጵያን ሴቶችን በባህልና እሴታችንን እያስቀጠልን ግን ኢኮኖሚካል ኤንድ ሶሻል ኢምፓወርመንት መፍጠር ነው። እዚህ ውጭ ያሉትን አደረጋለሁ ሁሉ በ21 ላይ በአንድ ሀገር ላይ አባላት አለን ስንል ኢትዮጵያን ጨምሮ ዩሮፕ ብዙ ሀገሮች ላይ አሜሪካ፣ ካናዳ፣ አውስትራሊያ፣ ኒውዚላንድ ድረስ አሉ እና ትልቁ ዋናው ነገር ፎከስ የምናደርግበት የሀገራችንን ባህልና እሴት ጠብቀን የሴት ጥበባችንን አብረን እንገናኝና ብዙ ነገር እንስራ ነው የምለው። ከተመሰረተ 2 ዓመት ሆኖታል። ሄድኳርተሩ ኖርዌይ ነው ያለው። ኢትዮጵያም ተመዝግቧል፣ ሳውዝ አፍሪካ ተመዝግቧል፣ አሜሪካ ደግሞ ፕሮሰስ ላይ ነው። የኛ ድርጅት ይሄንን የምታያቸው እነዚህን እናት አባት የሌላቸው እና ቤተሰቦቻቸው አቅመ ደካማ የሆኑ ልጆችን በይርጋለም ከተማ በቅድስት አርሴማ ገዳም በዛ ስር እነዚህ ልጆች እናሳድጋለን። 8 ዓመት ሆኖናል። ዘንድሮ 8ኛ ክፍል አስፈትነናል። ለዛ ነው ቻሪቲ ይሄንን እየሰበሰብን ያለ ነው። ውጭ ያለ ኢትዮጵያ ቻሪቲ ላይ ብዙ እያተኮረ ነው። ምንድን ነው ድራይቭ ያደረገ ነገር? ያ ሁላችንም ያው አሁን ሀገራችን ባለው የኑሮ ችግር ሁላችንም የራሳችንን ድርሻ ብንወጣ አትሊስት ያለብንን ችግር ትንሽም ቢሆን ብዙም ባይሆን መቅረፍ እንችላለን። በዛ ላይ ደግሞ ጥሩ ኢትዮጵያዊ ትውልድ ማፍራት እንችላለን እያንዳንዳችን በዛ ላይ ብንሰራ በሚል ነው የኛ ኃላፊነት። ስሙ ማን ነው ድርጅቱ አልሽ? የቅድስት አርሴማ ፋና ጎርጎሪዮስ ይባላል። ቢዝነሳችን ይህን ይመስላል። ምግብ እንሰራለን በትዕዛዝ ዳቦ እናረጋለን። ይሄ ደግሞ የጤፍ ነው። የጤፍ ቂጣ እንደዚህ እናረጋለን። ዳቦ ማን ልበልስ ነው? እኔ ፍሬ ይባላለሁ። እዚህ ለንደን ናቸው? ለንደን። አዎ። አድራሻችን ፍሬ ነው? እሺ። ለንደን አርቼ፣ ኖርዝ ለንደን አርቼ አካባቢ ነው የምኖረው። ስለዚህ ከቤት ነው ዴሊቨር የምታደርጉት ወይስ በሰጣችሁ ትሰጣላችሁ? እና አቀርባለሁ እንደገና ደግሞ ከቤት መጥተው መውሰድ ይችላሉ። ኦርደር ሰጣቸው፣ ገንዘብ እንረዳቸው ከተቻለ። ካለዛ ደግሞ የኔ አንዱ አድቮኬት ማረገው ኢትዮጵያ ስንሄድ ብዙ ጊዜ ምንድን ነው የምናደርገው? ኦ መብላት መጠጣት ምናምን ነው። አንዳንድ ጊዜ ቮለንቲር ጊዜያችንን ህፃናት፣ አባት እናት የሌለው ህፃን መታቀፍ ይፈልጋል፣ መፈቀር ይፈልጋል። ሄደን ጊዜ መስጠት 20 ደቂቃ 30 ደቂቃ
ድርጅቱን አለንላችሁ ማለት አድቮኬት ማድረግ ለነሱ ተመልሰን ወደ ሀገራችን ስንሄድ ወደ መጣንበት ስንሄድ ዲያስፖራዎች ሄደን ልክ ዛሬ እንደዚህ እንደምናረገው አድቮኬት እንድናረግ እባካችሁ ተባበሯቸው። they are amazing አያቸው ያረጉት ነገር በጣም ጥሩ ነው። በጣም በጣም ነው የምወዳቸው። ብዙዎቹ እዚህ ያየኋቸው በጎ አድራጎት ላይ ነው ያሉት እና ሌላ ንግድ አይደለም። ምንድን ነው ድራግ እያደረጋቸው ያለ ነገር? እኔ የሚመስለኝ ይሄ የመረዳዳት መንፈስ ከባህላችን ላይ ያለው። ለምሳሌ ኢትዮጵያ ስትሄድ ሰው ልጠይቅ ስትሄድ ለምን መጣ ወይ በቀጠሮ አይደለም ብላ ጠጣ ትባላለ። እና የወደቀን የማንሳት ባህል አለን፣ የተራበን የመርዳት እና ያ በተለይ ውጭ ስትሆን ደግሞ የበለጠ ይጎላል። ለምን? ብዙ ስለሚኖርህ ማካፈል ትፈልጋለህ። እና እዚህ የምታየው ሰው በሙሉ በጣም ቅን ነው። ፖሲቢሊቲውን ቢያገኝ ኦፖርቹኒቲውን ቢያገኝ መርዳት የሚፈልግ ነው። እና ላስ ዋይ ይሄ መረዳዳት መንፈስ ባህሉ ነው ብዬ ነው የማምነው። ለዚህ ነው። እሺ፣ ወልካም፣ ቴንክ ዩ ሶ ማች። ሰላም ጤና ይስጥልኝ። ባንቺ የህፃናት ማሳደጊያ መርጃ ማዕከል መስራችና የቦርድ ዳይሬክተር ነኝ። እነሆ በአገር ቤት በአማራ ክልል በጦርነት ምክንያት ወላጆቻቸውን ያጡ ህፃናትን እያሳደግን ነው ያለ። ለወደፊትም እናሳድጋለን ብለን አንድ መርሃ ግብር ተልመን ተነስተናል። ለመቶ ህፃናት የሚሆን መጠለያና የሙያ ትምህርት ቤት ለመስራት ቦታውን ተረክበን ግንባታ ለመጀመር በዝግጅት ላይ ነንና እባካችሁ ባንቺ ችልድረን ህጻናት ማሳደጊያ ማዕከልን እንድትረዱ ጠይቃለሁ። በዛሬው ዕለት ደግሞ ገቢው ለህጻናቱ መርጃ ማዕከል የሚሆን የቶምቦላ ስርዓት ስላለን ካባ በቶምቦላ ቅርበናልና ኑ ግዙን። ህጻናቱንም የምንረዳበት እናንተ ምርዱን። ሁላችሁም በአገር ቤት የሚገኘውን ሁሉንም ህጻናት በያሉበት ከወደቁበት ቦታ አንስታችሁ እርዱ ላለሁኝ። አገራችን ሰላም ያድርጋት። ኮሚኒቲው የራሱን አንድነት፣ የራሱን ፍቅር፣ የራሱን መልካም ግንኙነት የሚያዳብርበት ነገር የኢትዮጵያን ቤት እንግሊዝ ሀገር መስራት የሚችለው ይሄ ፌዴሬሽን እና አሁን ለምሳሌ ታዋቂ የምትላቸው እነ ኤፍሬም ታምሩን ስትወስደው ኤፍሬም ታምሩ በ1960ዎቹ ዓመተ ምህረት ማለት ትችላለህ ዝነኛ ድምፃዊ ተብሎ በጣም የገነነ ከነ ጥላሁን ገሰሰ፣ ከነ መሐሙድ አህመድ፣ ከነ አለማየሁ እሸቴ፣ ከነ ብዙነሽ በቀለ፣ ከነ ሂሩት በቀለ ከነዚህ ጋር የሚደመር ነው እና በመድረክ ላይ ብቻ 58 ዓመት የቆየ ድምፃዊ ነው ኤፍሬም ታምሩ ማለት ነው። ስለዚህ ይህ ትውልድ በተለይ አዲስ ትውልድ ኤፍሬምን በደንብ ላያውቀው ይችላል እና እነዚህን የመሰሉ አንጋፋ ተዋንያኖች በተለይ እሸቱ ኮሜዲያንም እዚህ በክብር እንግድነት ይገኛል እና በክብር እንግድኝነት ሲገኝ ይሄ ልጅ በማህበራዊ ሕይወቱ ውስጥ በተለይም ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን አሁን ለደረሰችበት መልካም ግንኙነት ወይም ደግሞ የተለያዩ ፕሮጀክቶችን እየተሳተፈ ብዙ ትልልቅ የሆኑ በሰብአዊ እርዳታዎች በኩል ሲሰራ የቆየ ልጅ ነው። ስለዚህ ይህን ልጅ ያለማክበር እነዚህን የመሳሰሉ ኢትዮጵያኖችን አክብረ በጋራ ተቀብለ በጋራ መሸኘት ሲገባ
ወዲያነ በመለያየትና በማያስፈልግ የምላስ ጡንቻ መለያየት አስፈላጊ ስላልሆነ ይሄ ኮሚኒቲ በሙሉ ሊያወግዘው የሚገባ ነገር ነው። ፕሮግራሙ ግን እየሄደ ነው፣ እየተሳካ ነው ያለው። ምናልባት ቢተባበሩ ኑሮ የተመለከተው ህዝብ በሙሉ ከዚህ የበለጠ ማምጣት ይቻል ነበረ ብዬ ገምታለሁ። Oh,